በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ ሥላሴ ስደትሽን ሳስብ ስላንቺ ልገፋ ለካ ስደት አለ ቀን በሰው ሲከፋ ወስዶ ሳያስቀርሽ ወንዝና ጅረቱ ምሳሌ ሆነሻል ድንግል ለፍጥረቱ። ስደትሽን ሳስብ ስላንቺ ልገፋ ለካ ስደት አለ ቀን በሰው ሲከፋ ወስዶ ሳያስቀርሽ ወንዝና ጅረቱ ምሳሌ ሆነሻል ድንግል ለፍጥረቱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድና የተወደዳችሁ ያያሉ የገናናው የቅዱስ የልዑል እግዚአብሔር ልጆች የእናታችን እመቤታችን የቅድስት ድንግል ማርያም የቃል ኪዳን ስጦታዎች የቅዱሳን መላእክት የቅዱሳን የጻድቃን የሰማዕታት የነቢያት የሐዋርያት የአበው የደናግላን የደጋግ መነኮሳት እናት አባቶች አክባሮች ወዳጆች የእህተ ማርያም ዩቲዩብ ቻናል ተከታታዮች ውድ ክቡራን እህት ወንድሞቼ እንዴት አላችሁ? እንኳንም በዕለቱ ታስበውና ተከብረው ላይ የሚውሉ ዓመታዊና ወርሃዊ ቅዱሳን በዓል መታሰቢያ ዕለት በሰላም በፍቅር በአንድነት አደረሳችሁ አደረሰን። አሜን። ሼር ላይክ ሰብስክራይብ ስላደረጋችሁልኝ አመሰግናለሁ። አሁንም ሼር ላይክ ሰብስክራይብ አድርጉልኝ። ስለምታበረታቱኝም አመሰግናለሁ። በእውነቱ እግዚአብሔር ይስጥልኝ። እንግዲህ ደግሞ ሼር ላይክ ሰብስክራይብ እያደረጋችሁ ደገፍ ገፍ ታደርጉኛላችሁ ማለት ነው። ከዚህ በመቀጠል እንደተለመደው አጠር ያለች ግጥም ይዤላችሁ ቀርቤያለሁ። የግጥሙ ርዕስ በእቅፍሽ ያለው የተሰኘ ይሆናል። በእቅፍሽ ያለው የተሰኘ መንፈሳዊ ግጥም እነሆ። በስሽ አንቺ የታደልሽው ለእኛ ስትለምኘው ሕፃን ሆኖ በእቅፍሽ ያለው ዓለማትን ሁሉ በእጆቹ የያዘው አምላክ ልጅሽ አምላክ ነው። ፍጥረቱን ፈጥሮ መግቦ የሚያኖረው ጡትሽን የጠባው በእቅፍሽ ያለው ነው። ማን አለ እንዳንቺ ሁሉን የታደለው በእግዚአብሔር ሕሊና ዓለም ሳይፈጠር ታስቦ የኖረው ማን አለ እንዳንቺ ድንግል ሆይ ሁሉ የተካነው በድንግልናስ ልጅን ለመውለድ እንዳንቺ የቻለው ልጅንስ ወልዶ በድንግልና ማነውስ የኖረው ከሁሉ የምትበልጭ ሁሉ የተካነሽ አንቺ ብቻ ነሽ ድንግል ማርያም አምላክ ያደረብሽ። ለዛ ነው ቅዱስ ገብርኤል ያለው ጸጋን የሞላብሽ መሆንሽን አውቆ ጌታ እንደሚያድርብሽ። ይህንን አውቆ ነው መልአኩ መጥቶ ይህን ያበሰረሽ አምላኩ ገልጾለት ከሁሉ ለይቶ እንደመረጠሽ። እግዚአብሔርም ላከው አንቺን እንዲያበስርሽ ከሰማየ ሰማያት ወርዶ እንደሚያድርብሽ። ልጅሽ ነው የላከው በእቅፍሽ ያለው አምላክ ልጅሽ አምላክ ነው የሁሉ ፍጥረት ባለቤት እርሱ ነው። እንደምን ታደልሽው አምላክን ችለሽ ወልደሽ የታቀፍሽው መለኮትን ታቅፈሽ እንደምንስ ሳምሽው እንደ ሰውነቱ ሲያለቅስብሽስ ምን እያልሽ አባበልሽው ጌታን ወልደሽ አንቺ የታቀፍሽው እንደምንስ ቻልሽው። ትህትናን የተላበስሽ አንቺ የታደልሽው ለእኛ ስትለምኘው ሕፃን ሆኖ ሳለ እንደው ምንስ አልሽው። እናትህ እኮ ነኝ ማራቸው ብያለሁ ብለሽ ይሆን ወይስ ማርሌ ነው ያልሽው? አምላክ ሆኖ ሳለ ወልደሽ የታቀፍሽው እንደው ምን እያልሽ ይሆን ጸሎት የምታደርሽው? ትህትናሽማ አምላክን ስቦታል ስለ ሰው ፍቅር ሲል ባንቺ አድሮብሻል። አምላክ ሆኖ ሳለ በትህትናው ለእኛ ሲል ዝቅ ብሏል። ለእናቱም ትህትና ልጁ አስተምሯታል። እንደ ሰውነቱ ሕፃን ሆኖም ሳለ ትማጸኙ ነበር በእቅፍሽ እንዳለ። ማርልኝ ልጄ እባክህን እያልሽ በምልጃ ጸሎትሽ እኛንም ማረልሽ። አሁንም አስምሬን ማርልኝ እያልሽ አምላክ ነው በእቅፍሽ ያለው የወለድሽው ልጅሽ። አማልጅንም አምላክ እኛም ተማጸንሽ ልጅሽ ነውና አምላክ ነው ያለው በእቅፍሽ። እኛን አስምሬን አንቺ ቅርቡ ነሽ ይመረናልና በሰጠሽ ቃል ኪዳን አማልጅንም መብርሃን ተማጸንብሻል። ማርልኝ ስትይው ልጅሽ ይመረናል ይህንንም አውቀን እኛም ተማጽነናል። አስምሬን ማርያም ሆይ አንቺ ከነገርሽው ልጅሽ ይመረናል። አስምሬን ማርያም ሆይ አንቺ ከነገርሽው ልጅሽ ይመረናል። እንዳልቅ በዘበስ ሆኜ ካጠገቤ ድንግል ሆይ ስራሽን መዝግቦታል ልቤ። በምህረት ይለፈኝ በፍጹም ይቅርታ እሽባዩ ልጅሽ የታቀፍሽው ጌታ
ስደትሽን ሳስብ ስላንቺ ልገፋ ለካ ስደት አለ ቀን በሰው ሲከፋ ወስዶ ሳያስቀርሽ ወንዝና ጅረቱ ምሳሌ ሆነሻል ድንግል ለፍጥረቱ። ውድ ክብራን የእህተ ማርያም ዩቲዩብ ቻናል ተከታታዮች እህት ወንድሞቼ ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። በእቅፍሽ አለው የተሰኘ መንፈሳዊ ግጥም ይህን ይመስል ነበረ። በያላችሁበት ሰላም ክርስቶስ ይብዛላችሁ። ሼር፣ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። ሰላማችሁ በያላችሁበት ይብዛ። ሶላማጢስ ብሎ ሰለሞን ጠራሽ የሰላም መገኛ አንቺ ስለሆንሽ እንበረከካለሁ ሰግዳለሁ ላንቺ ጠላት እንዳይጥለኝ ጉልበቴን አበርቺ። ስደትሽን ሳስብ ስላንቺ ልገፋ ለካ ስደት አለ ቀን በሰው ሲከፋ ወስዶ ሳያስቀርሽ ወንዝና ጅረቱ ምሳሌ ሆነሻል ድንግል ለፍጥረቱ። የኮቲባ ቁጣ ዛቻና ክፋቷ አስተናግዳዋለች ምድር አፏን ከፍታ ባንቺ ላይ ያመጹት በቁጣው ጠፍተዋል ከጥቅልሉ መዝገብ ከእርሱ ተሽረዋል። ስደትሽን ሳስብ ስላንቺ ልገፋ ለካ ስደት አለ ቀን በሰው ሲከፋ ወስዶ ሳያስቀርሽ ወንዝና ጅረቱ ምሳሌ ሆነሻል ድንግል ለፍጥረቱ። ለተጠሙት ነፍሳት ያጠጣቸው ጌታ ከጀርባሽ ላይ ሆኖ በዱር ተንገላታ። የግብፅን ጣዖታት በግርማው መታቸው ኢየሱስ ክርስቶስ ያለቆሽ ጌታቸው። ስደትሽን ሳስብ ስላንቺ ልገፋ ለካ ስደት አለ ቀን በሰው ሲከፋ ወስዶ ሳያስቀርሽ ወንዝና ጅረቱ ምሳሌ ሆነሻል ድንግል ለፍጥረቱ። ስደትሽን ሳስብ ስላንቺ ልገፋ ለካ ስደት አለ ቀን በሰው ሲከፋ ወስዶ ሳያስቀርሽ ወንዝና ጅረቱ ምሳሌ ሆነሻል ድንግል ለፍጥረቱ። ስለ መዝሙር የመዝሙሩ ባለቤት ልዑል እግዚአብሔር አምላካችን ስሙ የተከበረ የተመሰገነ ይሁን። እናቱን እናት አድርጎ የሰጠን ቸሩ መድኃኔዓለም ክብር ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።